ረመዳንና ራስን መግዛት ረመዳንና አንድነት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና የሐጅ ጉዞ አባይ ግድብና የገቢ ማሰባሰቢያ የታላቁና የተከበረው የረመዳን እርጾም ዛሬ ተጀምረዋል ወትሮም እንደሚደረገው ህዝበ ሙስሊሙ በየለቱ በመደበኛነት ከሚያደርገው እንቅስቃሴ በተጨማሪ በረመዳን የሚያከናውናቸው የተለያዩ ሃይማኖታዊ ተግባራት አሉት እነዚህን ተግባራት በሚያከናውንባቸው የንጋትና የምሽት ወቅቶች በአሁኑ ወቅት በተለያዩ አካባቢዎች እየተፈጸሙ ካሉት ወንጀሎች ራሱን መጠበቅ ይኖርበታል በተለይም በአሁኑ ወቅት በምሽትና በንጋት ሶስትና አራት በመሆን መኪናን በመያዝ ጭምር ግድያና ስርቆት በመፈጸም ብዙ ወንጀለኞች አደጋ እያደረሱ ይገኛሉ ጥቂት የማይባል ምዕመን ለሱቢ ሰላት ወደ መስጂዶች ከመሄዱን በተጨማሪ ከተራዊ ሰላት ራቅ ካሉ መስጂዶች የሚመላለሱ ወንድሞች ለአደጋ እንዳይጋለጡ እንቅስቃሴዎች በቡድን መሆን ይኖርባቸዋል በጾም የዋለን ሰው ለመዝረፍ አሳቻ ቦታና ጊዜ ጠብቀው ወንጀል የሚፈጽሙትን የጸጥታ አካላት በቂ ጥበቃና ክትትል ማድረግ ያለበት ሲሆን ከወንጀሉ መብዛትና ተደጋጋሚነት አኳያ ሙስሊሙ ለስቢህ በሚወጣበት ጊዜ ወደፊት ለይል ሲጀምርም ሆነ ከተራዊ ሰላት ሲመለስ አደጋ እንዳይደርስበት በግልም ሆነ በቡድን ጥንቃቄ እንዲያደርግበት እያሳስብን ጉዳዩ የሚመለከታቸው አካላትም ኃላፊነታቸውን መወጣት አለባቸው እንላለን የዛሬው የጄሎ 45 ለቱ መልእክት ነው ሰላሙ አለይኩም ወረመቱላ በረካቱ ጄሎ 45 ጀምሯል ክብራትና ክብራን ተመልካዮቻችን በዛሬው ጄሎ 45 ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስ ይሆናል ቀዳሚ የምናደርገው ከረመዳን ጋር የተያዘ ዜና ነው ጾም ከመንፈሳዊ ጥቅሙ ባሻገር አካላዊ የጤና ጥቅም እንዳለው ተገለጸ መጾም ታላቅ መንፈሳዊ ጸጋ እንደሚያስገኝም የሃይማኖት አባቶች ይናገራሉ ፈቲያኗር ዝርዝር አላት መጾም ታላቅ መንፈሳዊ ጸጋ እንደሚያስገኝ የሃይማኖት አባቶች ይናገራሉ ከዚህ ባሻገር ደግሞ የጤና ባለሙያዎች ጾም ከሚያስገኘው መንፈሳዊ በረከት በተጨማሪ ለአካላዊ ጤንነት የሚሰጠው ጠቀሜታ አለው ይላሉ በየአመቱ በቢሊየን የሚቆጠሩ ሙስሊሞች ረመዳንን በጾም ያሳልፋሉ ሰውነታችን ከጾም ጋር የሚተዋወቀው ለመጨረሻ ጊዜ ምግብ ከቀመስን ከስምንት ሰዓታት በኋላ ነው ይህም ማለት አንጀታችን ከተመገብነው ምግብ የሚያገኛቸውን ንጥረ ነገሮች በሙሉ አሟጦ ከጨረሰ በኋላ ነው የሚሆነው ከዚህ በኋላ ሰውነታችን ተስፋ ይቆርጥ ማጥናትና ፊቱን ጡንቻዎቻችንና ጉበታችን ውስጥ ወደ ተቃማቸው ጉልኮዝ ያዞራል የተቀረው የሰውነታችን አካል ጉልበት የሚያገኘውን ከዚህ የመጠባበቂያ ግምጃ ቤት ከሚያገኘው ሀይል ይሆናል ማለት ነው ከጡንቻና ከጉበት ጉልኮዝ ክምችት ሲያልቅ ሰውነታችን ሌላ አማራጭ ስለማይኖረው ስብን ማቃጠል ይጀምራል ከዚህ በኋላ ሙቀትና ጉልበትን የሚያገኘውን ከሌላ ሳይሆን ስብን በማቃጠል ነው በዚህ ሂደት ውስጥ ታዲያ መልካም ነገሮች ይከሰታሉ የሚያቃጥለው ስብ በመሆኑ ክብደት መቀነስ የኮሌስትሮል መጠን መውረድ ይኖራል የስኳር መጠናችን በዚህ ወቅት ዝቅ ማለቱ አይቀርም ሆኖም በደማችን ውስጥ የሚገኘው የስኳር መጠን ስለሚቀንስ ድካምና መዛልን ያስከትልብናል ይህን ተከትሎ መጠነኛ ራስ ምታት ማቅለሽለሽ ና መልካም ያልሆነ የአፍጠረን ሊከተል ይችላል ይህ የሚሆነው በረሀብ ምክንያት ወዳችንን ሲሞረመረምንና ያለ ምግብ መቆየቱ ለሰውነታ ሰውነታችን እየከበደ ሲመጣ ነው ከሶስት እስከ ሰባተኛ ቀን ሰውነታችን በፈሳሽ እጥረት የሚጎዳበት ጊዜ ሰውነታችን ጾሙን እየተለማመደ ሲመጣ በውስጣችን የሚገኘው የስብክ ምችት እየተሰባበረ ራሱን ወደ የደም ስኳርነት ይለውጣል የምንወስደው ፈሳሽ መጠን እየቀነሰ መምጣቱ በሰውነታችን ውስጥ ያለው ፈሳሽ ወደ መሟጠጥ ወይም ዲሃይድሬሽን ስለሚያመራ በማፍጠሪያ ሰአት ከዚያም በኋላ ባለው የለሊቱ ክፍለ ጊዜ በርከት ያሉ ፈሳሾችን መውሰድ ይመከራል በጾም መግደፊያ ሰአት የምትወስዱት የምግብ መጠን ጉልበት ሰጪ የሆኑ ተመጣጣኝ ምግብ ምግቦችን ማግኘት ይኖርበታል በፕሮቲን ከበለጸጉ ምግቦች ባሻገር ጨውና በርከት ያለ ውሃ ከሌሎች የተመጣጠኑ ምግቦች ጋር ማግኘት ለሰውነታችን መልካም ሁኔታን ይፈጥራል ከስምንት እስከ አስራ አምስተኛ ቀናት በዚህ ጊዜ ሰውነታችን ጾሙን ተላምዶታል በዚህም የተነሳ ድካም ና መዛሉ እንደ መጀመሪያዎቹ ጊዜያት ይሆናል ተብሎ አይጠበቅም ከ አስራ ስድስተኛ እስከ ሰላሳኛ ያሉ ቀናት በረመዳን ሁለተኛው ምዕራፍ ወይም ከ አስራ አምስተኛው ቀን ጀምሮ ሰውነት ሙሉ በሙሉ ጾሙን ይላመዳል በዚህ ጊዜ እነ ደንዳኔ ጉበት ኩላሌት እንዲሁም ቆዳ ሁሉም ራሳቸውን በማጽዳት ሂደት ዲቶክሲፊኬሽን ውስጥ ነው የሚሆኑት በዚህ መንገድ የሚቀጥለው ግን ለቀናትና ለሳምንታት በተከታታይ ስንጾም ነው የረመዳን ጾም የሚጸናው የየዕለቱ ጀንበር ወታ ብቻ ስለሆነ ሰውነታችን ጉልበት ከምግብ እንዲያገኝ የኢፍጣር ሰዓት እድል ይሰጠዋል ፈሳሽም እንደ ልብ ያገኛል ይህ ጡንቻዎቻችን ውስጥ ያለን ክምችት ለመጠባበቂያነት ያቆይልናል የተወሰነ ኪሎ እንድንቀንስም ይረዳናል ይህም ለሰውነት መልካም ነገር ነው ረመዳን የሰላም ወር ነው ረመዳን የመረጋጋት የቸርነት የምህረት የቅርታ ወር ነው ከዚህ በበለጠም ረመዳን የጀነት በር የሚከፈትበት ወር ነው ባልደርባችን ሙሐመድ ንጉስ አብዱ ረመዳን ወር ውስጥ ስለሚኖሩት የስነ ምግባር ህጎች የተመለከተ ዘገባ አዘጋጅቶልናል ተከታትል እንመለስ የተከበረው የረመዳን ወር የአመቱ ልዩ ወር ነው የረመዳን ወር ሲገባ የጀነት በሮች ይከፈታሉ የጀሃንም በሮች ይዘጋሉ ሰይጣኖች ይታሰራሉ ሙስሊሞችን እንዳይጎዱ አታድርጉ የሚል የነቢዩ ሙሐመድ ስለ ላሁ ዋሊ ወሰለም ሐዲስም አለ ከእውነት መንገድ አሳሳታቸው ሰዎች የረመዳንን ወር ፋይዳዎች ሁሉ ቢያውቁ ኖሮ ወሩ ለዘላለም እንዲቆይ ይመኙ ነበር በዚህ ወር የንስሐ ድሎች ይቅርታ የማግኘት ዕድል የሰራቸውን ሚዛኖች ወደ መልካምነት የመሳብ ብዙ እጥፍ ይጨምራል ስለዚህ የረመዳን ወር ሲገባ ከዚህ በፊት ለተፈጸሙ ወንጀሎች ሁሉን ቻይ የሆነውን አላህ ምረትን መጠየቅ የተቻለውን ያህል መልካም ሥራዎችን ለመሥራት መሞከርና ከተከለከለው ከማይፈለግ ነገር ሁሉ መቆጠብ ያስፈልጋል ምክንያቱም የመልካም ሥራ ምንዳና በዚህ ወር ውስጥ መጥፎ ድርጊቶችን የፈጸሙ ቅጣት ብዙ ጊዜ ይጨምራል የረመዳንን ወር እና ምንዳው ካላ ለሙስሊሞች የተሰጠ ልዩ ስጦታ ነው ጾም የሚከበረው ለእኔ ነው ይላል ሀያሉ አምላክ እሸልመዋለሁ የእነዚህ ቃላቶች ትርጉማቸው የጾም ምንዳ በብዙ ጥፍ ይጨምራልና ቁጥሩን የሚያውቀው አላህ ብቻ ነው ተመልካዮቻችን ወደ ሌላኛው ዜና ስናልፍ በያዝነው ረመዳን በሚቀጥሉት አስር ቀናት በድርቅ ተጽዕኖ ስር በሚገኙት የሀገሪቱ አካባቢዎች ዝናብ ሰጪ ሜትሮሎጂ ገጽታዎች እየተስፋፉና እየተጠናከሩ እንደሚሄዱ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀም በተለያዩ ቦታዎች መጠነኛ ዝናብ እንደሚኖር ኢንስቲቱቱ የገለጸ ሲሆን ጥንቃቄ እንደሚያስፈልግም ጠቅሷል በሚቀጥሉት አስርት ቀናት በድርቅ ተጽዕኖ ስር በሚገኙ የሀገሪቱ አካባቢዎች ዝናብ ሰጪ የሜትሮሎጂ ገጽታዎች እየተስፋፉና እየተጠናከሩ እንደሚሄዱ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ ኢንስቲትዩቱ ለኢትዮጵያ ፕረስ ድርጅት በላከው መግለጫ እንዳስታወቀው ከሆነ በአሁኑ ወቅት በድርቅ ተጽዕኖ ስር በሚገኙ በደቡብና በደቡብ ምስራቅ የሀገሪቱ አካባቢዎች ላይ ዝናብ ሰጪ የሜትሮሎጂ ገጽታዎች የተስፋፉ መሆናቸውን የትንቢያው መረጃ ይጠቁማል ከዚህ ጋር ተያይዞ በተለይም በልግ አብቃይ በሆኑ ስፍራዎች የበልግ ወቅት ዝናብ ያገኛሉ ተብሏል በምስራቅ አማራ በሰሜንና ደቡብ አፋር በነገሌ ቦረና በዶለመና በሜጋ በያቤሎ በ ወያሌ እንዲሁም ጥቂት የሶማሌ ክልል ዞኖች ከባድ መጠን ያለው ዝናብ እንደሚያገኙ ታውቋል የተቀሩት የሀገሪቱ አካባቢዎች በአመዛኙ ደረቅ ሆነው ይሰነብታሉ ተብሏል በአጠቃላይ ከኦሮሚያ ክልል ምስራቅ ወለጋ ጅማ አርሲ አርሲና ባሌ ቦረና ጉጂ ምዕራብ ሰሜን ሸዋ ምስራቅና ምዕራብ ሀረርጌ ሀረሪ ክልል ድሬዳዋ አዲስ አበባ ከጋምቤላ የማንጅግ ግዞን ከአማራ ክልል ሰሜንና ደቡብ ወሎ ሰሜን ሸዋ ከቀላል እስከ መካከለኛ መጠን ያለው ዝናብ ይኖራቸዋል ተብሏል ኢስላም ለሰው ልጅ ገንዘብም ሆነ የተለያዩ ሀቆችን ከለላ ሰጥቷል። ያለ አግባብ የሰውን ገንዘብ መብላትን መበደልን መንጠቅን ማታለልን መክዳትንና የመሳሰሉትን ሁሉ ከልክሏል ኢማሞቻችንና ሸዎቻችን የሰውን ሀቅ በረመዳን ወቅት እንዴት መጠበቅ እንደምንችል ተከታዩን ምላሽ ሰጥተውናል ሙሐመድ ንጉስ አብዱ ተጨማሪ አለው የሰውን ሀቅ የሚበላ ከሀዲ ነው ከሃዲ ደግሞ ነገ ቀን በአደባባይ በሕዝብ ፊት መዋረዱ እርግጥ ነው ነቢዩ መሐመድ ሰለ ላሁ ወሰለም እንዳሉት ሁሉም ከሃዲ የቅያማ ቀን የሚታወቅበት ባንዲራ አለው ብለውናል አንድ ሰው የራሱን ሐቅ ከጠበቀ የሌሎችን ሐቅ ሊጠብቅ ይችላል ያሉን የሰላም መስጅድ ሐጢብና ኢማም የሆኑት ሼክ ካሊድ የሱፍ ከዚህ በተጨማሪም የሰውን ሐቅ በስልምና አስተምሮት ከባድ መሆኑንም ነግረውናል የሰው ልጆችን ሀቅ መንካት ከባድ የሆነ ነገር ምክንያቱም ነቢ አለ ሰላቱ ወሰላም ሙእሚን ለሙእሚን የእርስ በርሱ እንደ አንድ አካል ነው ያንን አካል አይቡን መደበቅ አይቡን መሰተርና ያንን ሰው ማክበር ሀቁን መጠበቅ የማንም ይሁን የማን የሰውን ሀቅ መብላት ሀራም ነው አላህ ከለገሰን ሴሳይ ውስጥ መልካም መልካሙን እንድንበላ አዙናል ሀላል ነገር መብላት ለድዋ ተቀባይነት ዋናው መሰረት ነው በሐላል ነገር ላይ ላልተገነባ ድዋ የሰማይ በር ዝግ ነው በሐረም ገንዘብ ያደገ ሰውነት መጨረሻው እሳት ነው የጠልሃ መስችድ ኢማምና ሀጢብ የሆኑት ሸ ሰይድ ኢብራሂም በአሁኑ ሰዓት የገንዘብ ጉዳይ ሐቅ ሊስተካከል እንደሚገባም አስገንዝበውናል በተለይ ደግሞ አሁን የገንዘብ ጉዳይ ያው በጣም በአሁን ሰአት በጣም እየበዛ ያለ በንግድ አለም ላይ ስትሄድ አሉ በዱቤ ይወስዳል በኋላ ክፈለኝ ልቅጠብ ነው ሌላው ደግሞ ይበተራል ያምትር ክፈለኝ አልከፍልም ነው እንደዙ ደግሞ አንዱ አንዱ ሆነ ነገሮች ይወስዳል በዛ ምክንያት ብዙ ሁኔታዎች አሉ ስለዚህ ረመናችን መቁል እንደሆን ጦማችን መቁል እንደሆን እነዚህን ነገሮች ማስተካከል ታማኝነት በየተኛው ማህበረሰብ ውስጥ ትልቅ ቦታ አለው ታላቅ የሆነ ሰውም ትልቅ ከበሬ ይሰጠዋል ሙስሊሙ ማህበረሰብን ሐቁን በተለያዩ ጊዜያት የሚጠብቅ ነው ያሉን ደግሞ የሁዘይፋ መስጅድ ማም ሸህ ሰይድ ዑመር ሙሐመድ ናቸው ማንኛውም ጊዜ ሙስሊም የሚጠብቃቸው የሰውን ሀቅ ይጠብቃል የአላህን ሀቅ ይጠብቃል የሸሪአውን ሀቅ ይጠብቃል ይሄ ማንኛውም ጊዜ ነው ያለው በተለይ ደግሞ በረመን ወንጀሉ ምጥፍ ስለሚሆን በረመን ወንጀል ምጥስ ሲሆን በረመን ደግሞ ተሁሉ ነገር መቋጠብ ነው ተመልካዮቻችን ዜናዎቻችን እንደቀጠሉ ናቸው የረመዳን ጾም አብሮነታችን የሚያጠናክርና መተዛዘን የሚበዛበት ወር ነው ሲሉ ውስታዝ አቡበከር አህመድ ገለጹ የተቸገሩትን በመርዳትና መልካም ስራዎች የምናራምድበት ወር ነው ሲሉም አክለዋል መሐመድ አሊ የሃይማኖት መገለጫው መተሳሰብና በጎነት የሚበዛበት እንደሆነ ይታወቃል በዚህም በተከበረው በረመዳን ወቅት የመተዛዘን የመተሳሰብ ስራዎች በእጅጉ ይበረታሉ የረመዳን ጾም አብሮነታችንን የሚያጠናክር ወር ነው ሲሉ ውስታዝ አቡበክር አህመድ ገለጹ ውስታዝ አቡበክር አህመድ ይህንን ንግግር ያደረጉት የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት በቦረና በድርቅ ለተጎዱ ወገኖች ያሰባሰበውን ድጋፍ ወደ ስፍራው በላከበት ወቅት ነበር ኢትዮጵያውያን በጋራ ተባብረን ሀገርን ማስቀጠል ነው በማለት የሃይማኖት መገለጫው በጎነት ነው ይላሉ በመተጋገዝ ነው እንደ ኢትዮጵያነት አንድ አብሮነታችን ተከባብረን እውቅና ተሰጣተን ቻገሬ ጋራ አገራችን ናት አንዱ ገፊ ሌላው ተገፊ አንዱ ተጎጅ ሌላው እንዲሁ ደግሞ መጽዋች አይደለም ሁላችንም በጋራ ሰርተን በጋራ ተከባብረን አንዱ ለአንዱ ቆሞ ስላንዱ ተጨንቆ ሲኖርባት ነው እንደ ሃይማኖት እስልምና አስተምሮታችንም እንግዲህ ያው መተዛዘን መረዳዳት አንዱ ላንዱ መሆን የእምነቱ ግዴታ ነው ከፊት ለፊታችን ባለ የረመን ወር የበለጠ የአላህ ህዝነት የበለጠ የሚከፈትበት የተቸገሩን የምንፈልግበት የምናይበት ደጃፋቸው ድረስ ሂደን አብሮነታችን የምንገልጽበት የተሰበሩ ልቦችን ምንጠግንበት ለአላህ ብለን ራሳችንን ዝቅ አድርገን ሌሎችን ከፍ የምናደርግበት ጊዜ ነው ይሄን የረመን ወር በመጠቀም በሀገራችን በሰው ሰራሽም ይሁን በተፈጥሮ ፈተና አልወደቁ ዛሬ እንደተደረገው ቦረና ላይ እንዳለው ወገኖቻችን ያው እነዚህ ሰጭ እጆች ለጋሽ እጆች ለሰዎች በጎ በማድረግና አብሽሩባይነት የሚታወቁ ማህበረሰቦች ዛሬ ደግሞ አላህ በማጣት ፈተናቸው እነሱ ላይ ፈተናው መጥቶ ተፈጥሮው ድርቅ መጥቶ ጠያቂ ፈላጊ ያደረጋቸው እነዚህን ወገኖች ወደ ነበሩበት እንዲመለሱ ካለፉ ከደረሰባቸው ፈተና እንዲያገግሙ ወገኖቻቸው አብሮነታቸውን በማሳየት እንደተጀመረው ይህን ጊዜ በማሳለፍ አልሐምዱሊላህ የአላህ ህዝነት ሆኖ ዝናቡ ያ መሬት ትንሽ ዝናብ ካገኘ ወዲያው ለውጡን ያያል ብለን እናምናለን እስከዛው ድረስ ግን እነዚህ ወገኖቻችን በተለይ ከፊት የሚመጣው ረሞዛን ነው ልባቸው ተሰብሮ አዝነው ማየት የለብንም እና አብሮነታችንን ማሳየት ከጎናቸው መቆም የእምነቱ ግዴታ ነው የሰውነት ኃላፊነታችን ነው ክብራትና ክብራን ተመልካዮቻችን ተከታተላቸው የምትገኙት ጄሎ 45 የመረጃ ሰዓታችንን ነው መረጃዎቻችን እንደቀጥሉ ናቸው ከሀገር ውስጥ መጨረሻ ወዳደረግ ነው ዜና ስናልፍ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ 1444 ሂጅራ ሂጅራና የ2015 ዓመ ልደት የሐጅ ጉዞ መስተንግዶን አስመልክቶ መግለጫ ሰጥቷል ከምዝገባ ስርዓቱ እስከ ጉዞ መልስ ያለውን ሂደት የሀይቲ ቴክኖሎጂን በመጠቀም ሁጃጆቹ በየአቅራቢያው በሚገኙ የምዝገባ ጣቢያዎች በመገኘት መመዝገብ የሚችሉ መሆኑን አሳውቋል ፈቴ አኗር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለ ሺ አመተ ሂጅራ የሀጅ መስተንግዶ ሁጃጁ በአቅራቢያው በሚገኙት የምዝገባ ጣቢያ በመገኘት ና ለጉዛቸው አስፈላጊ የሆኑ ዶክመንቶችን በማሟላት መመዝገብ የሚያስችል ሲስተም ይፋ አድርጓል አዲሱ የምዝገባ ሶፍትዌር ከባንክ ክፍያ ከቪዛ ከአየር ትኬት ከሆቴል ና ከሌሎች አስፈላጊ ከሆኑ ተቋማት ጋር በቅንጅት ለመስራት የሚያስችል መሆኑን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዚዳንት ና የሀጅና ኡምራ ዘርፍ ኃላፊ የሆኑት ሼህ አብዱላዚዝ ሼህ አብድል ዋሌ ገልጸዋል ከምዝገባ ስርዓቱ እስከ ጉዞ መልስ ያለውን ሁሉንም ሂደቶች በወብ ቤዝድ ማኔጅመንት ኢንፎርሜሽን ሲስተም የአይቲ ቴክኖሎጂ በመጠቀም ሁጃጁ በየአቅራቢያቸው በሚገኙት የምዝገባ ጣቢያዎች በመገኘትና ለጉዞዋቸው አስፈላጊ የሆኑ ዶኩመንቶችን በማሟላት መመዝገብ የሚያስችል ሲስተም ነው አዲሱ የምዝገባ ሶፍትዌር ከባንክ ክፍያ ከፊዛ ከአየር ቲኬት ከሆቴልና ከሌሎች አስፈላጊ ከሆኑ ተቋማት ጋር በቅንጅት ለመስራት የሚያስችል በሚያስችል መልኩ የሐጅ መስተንግዶ ስራውን የማዘመን ስራ ተሰርተዋል ይህንን ሲስተም በመጠቀም የዘንድሮውን የሐጅ ጉዞ እድልን አላህ የወፈቀው መንገደኛ የመዝገባ ስርዓቱን በአንድ መስኮት እንዲያከናውን ያስችለዋል የሀጅ ዋጋ ተመንን በተመለከተ 31500 እንደሆነ የተገለጸ ሲሆን ከዚህ በኋላ በምንዛሬ ላይ ለውጥ ከመጣ ሊጨምር እንደሚችል ተገልጿል ከዚህ ጋር በተያያዘ የአምናው የሀጅ ጉዞ የእድሜ ገደብ እንደነበሩ የገለጹት ምክትል ፕሬዚዳንቱ ዘንድሮ የእድሜ ገደብ አለመኖሩን አስተዋል በዘንድሮ ሀጅ አምና እንደምታስታውሱ በእድሜ ላይ ገደብ ነበር ዘንድሮ ገደብ የለም ገደብ ባይኖርም በእድሜ የገፉ ሰዎች ብቻቸውን መንቀሳቀስና የሚያስፈልጋቸውን ነገር ማሟላት ካልቻሉ የማይችሉ ከሆነ ብቻቸው እንዲሄዱ አንፈቅድላቸው ስለዚህ ደጋፊ እንዲያመጡ ነው የሚጠየቁት ስለዚህ ደጋፊ አምጥተው ከሳቸው የማይለይ ሰው መኖር አለበት የሚል መስፈርት ነው ይሄ ሌላው የምዝገባ ጣቢያዎቹ ለሁጃጁ ተደራሽ ይሆን ዘንድ ለተመዝጋቢዎች አስፈላጊን ስልጠና በመስጠት ምዝገባ ጣቢያዎቹ በሰው ሀይል በኮምፒውተር ና ምዝገባው አስፈላጊ በሆኑ ግብአቶች ለመጀመሪያ ጊዜ ኦሮሚያ ና መጅሊስ ቢሮ በሻሸመኔ በጅማ በሀረር በጅጅጋ በድሬዳዋ በአዲስ አበባ በባህር ዳር በደሴ እንዲሁም በሌሎችም ከተሞች እንደሚሰጥ ተነስቷል የትግራይ ክልልን በተመለከተም ለተነሳላቸው ጥያቄ ምዝገባ ጣቢያ ለማቋቋም ያልተሟሉ ነገሮች እንዳሉ ሷል ትግራይ ክልልም በተመለከተ እስካሁን የተለያዩ አገልግሎቶች ወይም መዝገባ ጣቢያ ለማቋቋም አንዳንድ ንግሮች ስላልተሟሉ ለወደፊት ካልተሟሉ ልናቋቋም እንችላለን ካልተማሉ ደግሞ በልዩ መልክ መስተንግዶ ያገኛሉ እንሻላ ትግራይን በተመለከተ ቅድም የተነሳ ጉዳይ አለ በጣም ተወያይትንበታል ፕራሪቲም እንዲሰጠው በተለይም የቪዛ እና የፓስፖርት የፓስፖርት ጥያቄ እዚህ ነው መስተናገድ የሚችሉት አስቸኳይ ነው ለአምስት ቀን ተብሎ በሀገር ደረጃ የተሰጣለ ቀድሞው እንዲወስዱ ቀድሞ እንዲገለገሉ ከእኛ ጋር ብቻም ሳይሆን ከሀገሪቱ ጋም ካለው ነባራዊ ሁኔታ ጋር ከተጨባጭ ሁኔታ ጋር የቻልነውን ፕራዮሪቲ ተሰጥቶ ከመንግስት ጋር ተነጋግረን ቅድሚያ የሚገባቸውን ነገር እንዲያደርጉ ተወያይተንበታል ኮንሰርንም አለን በጦርነትም የተጎዳ አካባቢ ስለሆነ አስቀድመን ለወንድሞቻችን የሚሆነውን ነገር ተዋይተንበታል እሱም በታሳቢ እንድያዘልን እንፈልጋለን ቡድና የተከበራችሁ ተመልካቾቻችን እየተከታተላችሁ የምትገኙት ጄሎ 45 የመረጃ ሰዓታችንን ነው ካፍታ ቆይታ በኋላ ስንመለስ ደግሞ የውጭ ዜናዎችና የቢዝነስ ዜናዎችን ወደ እናንተ የምናደርስ ይሆናል አብራችሁን ቆዩ ተመልካቾቻችን ተመልሰናል የሳውዲና ኢራን የውጭ ጉዳይ ሚኒስቴሮች በቅርቡ በመካ ለመገናኘት ተስማምተዋል ቅዱስ ወር የሆነውን ረመዳን መጀመሩን አስመልክቶ የተደረገው የስልክ ውይይት በመካከለኛው ምስራቅ የሰላም አየር እንዲነብስ አድርጓል መሐመድ ንጉስ አብዱ የሳዑዲ አረቢያ የውጭ ጉዳይ ሚኒስቴር ልውል ፈይሰል ቢን ፈራን አልሳዑድና ና የኢራናቻቸው ሁሴን ኢብራሂም ደላህያን በስልክ መወያየታቸው ተነግሯል የእስልምና እምነት ተከታዮች ቅዱስ ወር የሆነው ረመዳን መጀመሩን አስመልክቶ የተደረገው የስልክ ውይይት በመካከለኛው ምስራቅ የሰላም አየር እንዲነፍስ አድርጓል ሚኒስትሮቹ በቅርቡ በአካል ለመገናኘት የተስማሙ ሲሆን የሀገራቱን ኢምባሲዎች በሪያድና ና በቴራን ለመክፈት በሚያስችል ጉዳዮች ላይ መምከራቸውን የሳዑዲ ፕሬስ ድርጅት ዘግቧል የሱኒ ስልምና አራማጅዋ ሳዑድ አረቢያ ና ሸያዋ ኢራን ከየመን እስከ ሶሪያ በጃዙር ሲፋልሙ ቆይተዋል ሀገራቱ በተለይም በ2016 ዲፕሎማሲያዊ ግንኙነታቸው ካቋረጡ በኋላ በቀጠናው ኃይል መለካካቱን ተያይዘውት እንደነበርም ይታወቃል ሳኡዲ የሺያ የሃይማኖት አባት ገላለች መባሉን ኢራንን አስቆጥቶ በቴራን የሚገኘው ኤምባሲዋ በተቃዋሚዎች ከተደበደበ በኋላም የሀገራቱ ዲፕሎማሲያዊ ግንኙነት መቋረጡ የሚታወስ ነው በ2019 በሳዑዲ የነዳጅ ጣቢያዎች ላይ ለተፈጸሙ ሚሳይል ና ድሮን ጥቃቶች ኢራን ተጠያቂ ያደረገችው ሪያድ ቴራን እንደምታስታጥቃቸው የሚነገርላቸው የሐውቲ አማጽያን የመንድረስ በመዝለቅ ደብድባለች ለሰባት ዓመታት የዘለቀው በጥላትነት የመተያየት ጊዜ በቻይና ሸምጋይነት ባለፈው ወር በተደረሰ ስምምነት ተቋጭቷል ተንታኞች የመካከለኛው ምስራቅ ሀያሉን ውጥረትን ለማርገብና ግንኙነታቸው ለማደስ መስማማታቸው ለሀገራቱን ብሎም ለቀጠናው ከፍተኛ ደርሻ እንዳለውም ተናግረዋል ክብራትና ክቡራን ተመልካቾቻችን ይህ ተከታተላችሁ የምትገኙት ጄሎ 45 የመረጃ ሰዓታችንን ነው ለዕለቱ መጨረሻ ወዳደረግነው ዜና አልፈናል ባለፉት ሰባት ወራት ለአባይ ግድብ ግንባታ አንድ ቢሊዮን ብር የሚጠጋ ገቢ መሰብሰቡ ተገለጸ ለአባይ ግድብ የመሰረተ ድንገት የጣለበትን 12 ኛ ዓመት ምክንያት በማድረግ ከመጋቢት 16 ቀን 2015 ጀምሮ የቦንድ ሳምንት በአሷ ከተማ ይፋ እንደሚደረግ ተገልጿል ኑር ኑርአሊ ለአባይ ግድብ ግንባታ ከሐምሌ 2014 ዓም እስከ ጥር 2015 ዓም ድረስ 989 ሚሊዮን ብር ገቢ መሰብሰቡን የግድቡ ግንባታ ማስተባበሪያ ፕሮጀክት ጽህፈት ቤት በዛሬ ሁለት አስታውቋል ለአባይ ግድብ የመሠረት ድንጋይ የተጣለበትን 12ተኛ ዓመት ምክንያት በማድረግ ከመጋቢት 16 ቀን 2015 ዓም ጀምሮ የቦንድ ሳምንት በአሶሳ ከተማ ይፋ እንደሚደረግ ገልጿል የፕሮጀክት ጽፈት ቤቱ ምክትል ዋና ዳይሬክተር ሚኒስትር ወይዘሮ ፍቅርተ ተአምር በሰጡት መግለጫ ኢትዮጵያውያን ለአባይ ግድብ ግንባታ የሚያደርጉትን ድጋፍ አጠናክረው ቀጥለዋል ብለዋል በዚህም እስከ ጥር 30 ድረስ ብቻ 989 ሚሊዮን ብር መሰብሰብ መቻሉን የገለጹ ሲሆን ከዚህ ውስጥም 87 ሚሊዮን ብሩ በ8100 አጭር የጽሁፍ መልእክት የተሰበሰበ መሆኑንም ገልጸዋል የግድቡ መሰረት ድንጋይ የተጣለበትን 12ተኛ ዓመት ምክንያት በማድረግ ከመጋቢት 16 ቀን 2015 ዓም ጀምሮ የቦንድ ሳምንት በአሶሳ ከተማ ይፋ እንደሚደረግ የተገለጸ ሲሆን ክልሎች ከዚህ በፊት ሲያደርጉት የነበረውን የማስተባበር ሚና አጠናክረው እንዲቀጥሉም ጥሪ ቀርቧል የግድቡን ግንባታ ለማጠናቀቅ ኢትዮጵያውያን አሁንም የሚያደርጉትን ድጋፍ እንዲቀጥሉ ጥሪ ቀርቧል ግድቡ ከተጀመረበት ጊዜ ጀምሮ እስካሁን ድረስ 17.7 ቢሊዮን ብር መሰብሰብ መቻሉም ተገልጿል ክብራትና ክብራን ተመልካቾቻችን ለዛሬው ያዘጋጀንላችሁ ወቅታዊና አዳዲስ ዜናዎቻችን እነዚህን ይመስሉ ነበር አዘጋጀ የቀረብኩላችሁ ኔፕስቶፋ መሐመድ ነበርኩ ከቀሪ የጄሉ ቲቪ ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ ተመኝል ሰላሙ አለይኩም ወረመቱላ ወበረካቱ